አዲስ አበባ ልጅ በኢትዮጵያዊ አንድነት በኢትዮጵያዊነቱ የማይደራደር ኢትዮጵያዊነቱን የሚያምን ነው። የዚህ ተምሳሌት የሆኑ ደማቸውን አጥንታቸውን የከሰከሱ ደማቸውን ያፈሰሱ ህይወታቸውን ለኢትዮጵያ አንድነት አገር አትበተንም አትገነጠልም አንድ ነች ብለው መስዋዕትነት የከፈሉ ዛሬ ላይ እንድንቆምና አንድነታችንን እንድናስብ ሁሌም በእነሱ እንድንኮራ የሚያረጉን የቀድሞ ጦር ሰራዊት አባላት አሉ። ለሁለቱም እስቲ ብድግ ብለን ለይልን አጥሉ። እነዚህ በየጋራው በየሸንተረሩ ህይወታቸውን ለሰው ዛሬም በደረሰው አደጋ ነፍሳቸውን ላጡ ወንድም እህቶቻችን የአንድ ደቂቃ የልብ ጸሎት እናደርግላቸው። ለእነዚህ ወገኖቻችን የአንድ ደቂቃ የልብ ጸሎት እንድናደርግ ጠይቃለሁ። እጅግ በጣም አመሰግናለሁ። እሺ፣ አመሰግናለሁ። በጣም ደስ ትላላችሁ። ቀድም ነግሬያችሁ ነበር፣ ፈንዲሻ እየበተናችሁ ቄጤማ እየጎዘጎዛችሁ ለግንቦት ሃያ በዓል ወይም በአበል አይደለም የወጣችሁት፣ በኢትዮጵያዊነት ፍቅር ነው። ደስ ትላላችሁ። እሺ፣ በፕሮግራማችን ቅደም ተከተል መሰረት የመጀመሪያ ፕሮግራማችን የሚሆነው እንዲሁ ሰተት ብለን ወደ አጀንዳችን ከመግባታችን በፊት ትንሽ ዘና እንድንል ገጣሚ ኤፍሬም ስዩም ወደዚህ ወደ መድረክ ይመጣል። በጣም የምንወደው የምናከብረው ወንድማችን ነው። ጎበዝ ሙያተኛ ነው። እሱ በሚያቀርብልን ግጥም ፕሮግራማችን ይጀምራል። ገጣሚ ኤፍሬም ስዩምን ወደ መድረክ